ሰላም ጤና ይስጥልኝ ቻናሌ ተከታታዮች እንደምን ከረማችሁ እንዴት ናችሁ ዛሬ ደግሞ ኬክ ነው የምሰራው እሱም ደግሞ ቾከሌት ኬክ ነው አሰራሩን አብረን የምናየው ይሆናል እዚህ ጋር እንደምታዩት አንድ ኩባያ ስኳር አዘጋጅቻለሁ አንድ እንቁላል እንደምታዩት እዚህ የጨመርኩ ላሳያችሁ አንድ ሶስተኛ ዘይት አንድ ኩባያ ወተት እዚህ ጋር እንደምታዩት እነዚህን አንድ ላይ እንመታቸዋለን ማለት ነው አንድ ኩባያ የኬክ ዱቄት እዚህ ጋር እንደምታዩት አንድ የሻይ ማንኪያ ቤኪንግ ፓውደር ሶስት አራተኛ ባይካርቦኔት እንደምታዩት እሺ እዚህ ጋር እንደምታዩት ኮኮ ፓውደር ነው እዚህ ጋር ይሄንን እጨምራለሁ ማለት ነው እሺ እዚህ ጋር ኑቴላ ቾከሌት አለኝ አንድ አንድ ማንኪያ ማለት ነው ትልቁ ማንኪያ እሺ አሁን እዚህ ጋር የቀላቀልኩትን ዱቄቱንና ባዮካርቦኔቱን እና ደግሞ ቤኪንግ ፓውደሩን አንድ ላይ ቀላቅላለሁ ማለት ነው አንድ ላይ አድርጌ አሁንም እመታዋለሁ ማለት ነው እንደምታዩት መጋገሪያት አነስ ያለ ማለት ነው ዳለ እዚህ ላይ አደርግበታለሁ ማለት ነው እኔን ኦቨን ውስጥ አስገባዋለሁ እሺ እንግዲህ ኦቨኑን በ180 ዲግሪ ላይ አድርጌዋለሁ ያው ከ40 እስከ 50 ደቂቃ ያህል ከዛ በፊትም መተን ቼክ እናደርጋለን ማለት ነው ኬኩ እስከሚበስል ድረስ ሶሱን እንሰራዋለን ማለት ነው ክሬሙን ከላይ እናደርገው አብራችሁን ቆዩ ተከታተሉ እሺ እዚህ ጋር አንድ ኩባያ ውሃ 3 ማንኪያ ስኳር እና 2 ማንኪያ ኮኮ ፓውደር ለምታዩት ከላይ እንትኑን ለመስራት ማለት ነው እና ይሄንን በደንብ ያንተከተከን በደንብ እስከሚለደል ድረስ እናማስለዋለን ማለት ነው አያችሁት አይደል ደርሷል ማለት ነው ይሄንን ይመስላል ማለት ነው እሺ እንግዲህ ኬኩ እንግዲህ ይመስላል ትንሽ ከላይ ላንሳው እዚህ ጋር በጣም ጣፋጭ የሆነ ኬክ ነው እሺ እንግዲህ ኬኩ ይሄን ይመስላል እና እንደምትወዱት ተስፋ አደርጋለሁ እስቲ ትንሽ ቆርሼ ይሄ ማለት ነው እንደምታዩት ይሄን ይመስላል ማለት ነው እንደምትወዱት ተስፋ አደርጋለሁ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ላይክ ኮሜንት ሼር ሰብስክራይብ ማድረጋችሁ እንዳትረሱ በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ለሁላችሁ ቻው